አንዱ ለሌላው ካላዘነለት እምባውን ቀርቦ ካላበሰለት ሲቸገር አይቶ ሆዱ ካራራ ምን ይጠብቃል ነገ ባኺራ? ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው? ጀርባውን ሰጥቶ ሁሉም ከሸሸ ኪሱን ሳይዳብስ ውሎ ካመሸ። ከልብ እናመሰግናለን። እንግዲህ ተመልካቾቻችን ራህዋ ይፍጠር የቴዳ ነው ሶስተኛ ዜና አቅራቢ ተተካ እንዳይሉ ተመልካቾቻችን፣ ነገ የሚከበረውን የ1441ኛውን የኢዳል ፈጥር በዓል ምክንያት አድርገን እንግዲህ ሙነሺድ ጋብዘን ጥቂት ቆይታ ልናደርግ ነው። ብዙዎች በተለይ ሙስሊሞች በብዛት ያውቋል፣ ምክንያቱም ደግሞ ብዙ ክሊፖችን ሰርታል። በተናጥልም እንዲሁም በጋራ መሆናችሁ ሰርታችኋል። አሊ አሚን ይባላል። እንኳን ደህና መጣ። አስቀድመ ስታዚም የነበረው እዝነትን የሚመለከት መተባበርን የሚመለከት ነው። ጥሩ። እንግዲህ እስኪ በግልህም በጋራ መሆናችሁ ብዙ እስላማዊ የሆኑ ዜማዎችን አበርክታችኋልና እስልምናና ጥበብ እንዴት ይገለጻል? በተለይም ደግሞ ምንድን ነው ይዘታቸው የምታዜሙትስ ነገር? እሺ፣ በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ያው እስልምና ማለት ምሁራኖች የሚያስቀምጡት አባባል አለ። እስልምና ማለት ኒዛሙን ዓም ወልቃኑኑ ሻሚል ይላሉ። ሁለንተናዊ የሆነ ስርዓት ነው፣ የህይወት መርህ ነው። እና የሆነ አይገባበት የምንለው ቦታ የለም። በሁሉም መስክ ውስጥ ይገባና ነገር ግን ስርዓት ያስይዘዋል፣ ለማህበረሰብ ጠቃሚ እንዲሆን ያደርገዋል። በሁሉም መስክ ውስጥ እምነት ውስጥ ይገባል፣ ማህበረሰባዊ እሴቶች ውስጥ ይገባል። ከዛም ውስጥ አንደኛው አርት የምንለው ጥበብ የምንለው ውስጥ ይገባል። እና አርት ማለት ያው ጥበብ የምንለው ነገር የሰው ልጅ በረዥም መናገር የምትችለው ነገር በአጭር መልእክትን ሰብስቦ የሚያስቀምጥ ነገር ነው። እና በተለይ ዜማዎች አይደለም የሰው ልጅን እንስሳቶችን ሳይቀር ማንቀሳቀስ የሚችሉ ነገሮች ናቸው። ኢቨን አንዳንድ ዜማዎች ላይ እባቦች ምናምን ራሱ በዜማ እንትን ሲሉ ቪዲዮዎች እንመለከታለን። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን እንትኖች ግመሎች በጉዞ በረሃ ላይ ሲጓዙ ዜማ የሚያዜሙት ነበር። ሁዳ፣ ሐጂጅ፣ አነስ ምናምን ይባሉ ነበሩ። እና ማነቃቃት አይደለም ለሰው ልጅ ለእንስሳት ሳይቀር ዜማ ሲሰሙ የመማረክ ነገር አለ። እና ይህንን ይሄ ተፈጥሯዊ ነገር ነው። ሙስሊም ሁን ሙስሊማት ሁን በየትኛውም የዓለም ክፍል ላይ ብትሄድ ይሄ ዩኒቨርሳል እንትን ነው፣ መግባቢያ ነገር ነው፣ ዓለም አቀፋዊ ነገር ነው ዜማ የሚባለው ነገር። እና ከዛ አንጻር እንደ ሙስሊም እንደ አንድ ሙስሊም እምነቱም ላይ ትልቅ እሴት ተደርጎ እንደተቀመጠ የሚያምን ሙስሊም ያው ኃላፊነት አለን ማለት ነው። ሁሉም ማህበረሰብ እምነቱን የሚያግዝበት የሚያገለግልበት ነገር አለ። የእኛ ሚና ደግሞ የሆነው በአጋጣሚ ነሺዳ ሆኗል። ነሺዳ ማለት ግጥምን በዜማ ማቅረብ ማለት ነው። ብዙ እንትን የለው፣ መልእክቱ ብቻ ከሃይማኖታዊ እሴቶች የወጡ እንዳይሆኑ ይፈለጋል። በጥቅሉ እስልምናና ጥበብ ያለው ነገር ይህን ይመስላል። ወደ እኛ ጋር ስመጣ ያው ኦልሞስት የዛሬ 7 ዓመት ጀምሮ ነሺዳዎች ብዙ ስራዎችን ሰርተናል። በጋራ አልፋቲሁን የሚባል ቲም አለ፣ ወደ 2 አልበም ሰርተናል። በሲንግል ደግሞ ከዛም በኋላ ብዙ በርካታ ሰርተናል። በአጠቃላይ ወደ 30 ምናምን የሚሆኑ ነሺዳዎችን ሰርተናል። በተለያዩ ጉዳዮች ላይ በተለይ ነሺዳ በጣም በሩ ክፍት ነው። በቃ የማህበረሰባዊ እሴቶችን ሁሉ ተቀብሎ ስለ መተዛዘን የሰራ ነው አለ። ስለ እናት ሊሆን ይችላል፣ ስለ ሰላም ሊሆን ይችላል፣ ሃይማኖታዊ የሚሆኑት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማወደስ ሊሆን ይችላል፣ ስለ አላህ ፍቅር ሊሆን ይችላል። የተለያዩ መግለጽ የምትፈልጋቸው ነገሮችን በዜማ አድርገህ ለማህበረሰቡ የምታቀርብበት መንገድ ነው። እኛም በቻልነው መጠን ያው ጥበብንና እስልምናን ስንመለከት ያው የኢትዮጵያን ውለታ ወደ ኋላ ሄደን እንኳ ብንመለከት ተለቅ ያለ ነው። ምክንያቱም ነቢዩ መሐመድን የከበቡ በርካታ ኢትዮጵያውያን ነበሩ። እሳቸውን ደግሞ ከእሳቸው ጋር ሲያገለግሉ እነ ቢላልን ማንሳት ይቻላል፣ የእሳቸውን ጥዑመ ዜማ። ከዛ ባሻገር ደግሞ ነቢዩ መሐመድንም እንዲሁ ያሳደጉትንም እናት ከእሳቸው ጋር በርከት ያሉ ኢትዮጵያውያንም ነበሩና የኢትዮጵያውያንንም አበርክቶ ያው ስላልተጠና በደንብ ስላልተዋወቀ እንጂ ከፍ አድርጎ ማንሳት ይቻላል። ከቀናት በፊት እንግዲህ ኢድ ሙባረክ የሚል ነሺዳ አቅርበህ ነበር እንግዲህ ለህዝበ ሙስሊሙ። ና በእርግጥ ብዙ ስራዎች ከዚህ ጋር ተያይዞ የተሰሩ አሉ። ና ምንድን ነው የሚለየው? ያው ዒድ ሙባረክ ብዙ ጊዜ በዓላት ስራዎች በየጊዜው በዓላቶችን መሰረት አድርገው የሚቀርቡ በርካታ ስራዎች ይኖራሉ። እንደ ሙስሊምም እንደ
ከዚህ በፊት የሰራናቸው በዓላት ለአረፋ ሚሆን የሰራነው ነበር። በተለይ ግን ዒድን ወይ ሁለቱ ዒዶች ላይ መቅረብ የሚችሉ ነሽዳዎችን ለማቅረብ ነው። ለየት የሚያደርገው ያው ሁሉም ስራ በራሱ ለየት የሚያደርገው ነገሮች፣ አንድ ሰው ከስቱዲዮ ገብቶ ከወጣ ለየት የሚያደርገው የሆነ ነገር አድ ያደርጋል አንድ ነገር። ይሄኛው ዓለም አቀፋዊ የሚታወቅ እንትን አለ፣ ዓለም አቀፍ ዜማ አለ። ዓለም አቀፍ ዒድ ሲባል ለማህበረሰቡ እንደ ዓለም የሚመጣለት ዜማ አለና እሱን ወደ ኢትዮጵያ አምጥቶ አማርኛ ቋንቋ ቀላቅሎ ከዛ በኋላ የተወሰነ የድምጽ ሂደቱን ብዙ ጊዜ አረቢካል ዜማዎች ናቸው፣ ይሄ ዳያቶኒክ ስኬል ውስጥ የሚገቡ ናቸው፣ አገርኛ ዜማዎች አይሄዱም። እና የተደረገው ነገር ምንድነው? የውጭውን ኮፒ አድርጎ አምጥቶ ከዛ በኋላ ግን አማርኛ ይዘት ማላበስ አንደኛ፣ ሁለተኛ የራሳችንን ቀለም ሙሉ በሙሉ ደግሞ የራስ ዜማን የሚፈጥሩ አዲስ ቀለም ማምጣት ነው የተሞከረው። ያው የዒድ ብዙ ክፍተት ስላለ የዒድ ስራዎች ብዙ ጊዜ እንደ ቻናሎችም አጠ ወይ ደግሞ ተመሳሳይ የሆኑ ዜማዎችን ነው ከአመት አመት የምንሰማው። እና አዲስ ቀለምም እስኪ ይዘን እንምጣ ብለን ነው። ያው ስንሸኛኝ አልለቅህም እና ለቅምሻ ያህል ትንሽ ለቅምሻ ያህል ልጀምርና ያው የተቀረውን ያው ያገኝታል ማለት ነው። እሺ عيد مبارك عيد عيد مبارك عيد عيد مبارك عيد عيد مبارك عيد ازنت فكرن تلابسن يا شجرنيان دجان كواكتن كلن من شرو ساك وديتا زارينو كانو ينعي دستا تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم بابات مرقات እለቱ ደምቆ በእናት ፈገግታ ቤቱ ሞቆ በሕፃናት ለዛ ውብ ጨዋታ ልዩ ነው ቀኑ ዒድ ነው ደስታ። በጣም እናመሰግናለን አሊ አሚን። እንግዲህ ዒድ ድምቀቱ በአደባባይ የሚከበር ነው። በነገ ዕለት ደግሞ ከኮቪድ-19 ጋር ተያይዞ ይሄ ነገር የለም። በቤት ውስጥ በማህበራዊ ድረገጽ ሊሆን ይችላል፣ በተለየ መልኩ የምታሳልፉበት ሁኔታ ሊኖር ይችላል። ምክንያቱም አደባባይ ሲወጣ ያው በጋራ ከሶላት በኋላ ወደ ቤት ሲመለስ ምእመኑ ይህንን ነገር እያደረገ ነው የሚገባው እና ይሄ ተቀምቷል። አሁን ያው ኮቪድ-19 በመላው ዓለም ጥላውን ስላጠላ እና በተለየ መልኩ ሊኖር ይችላል። ያው በየቤታችን የምንሰግድበት አጋጣሚ ነው እና እኔ ያው የሚመጡ ነገሮች በሙሉ መልካም ነገር አላቸው ያስባለሁ። ቁርአን ላይ ወአሰ አን ተክረሁ ሸይአን ወሁወ ኸይሩ ለኩም ይላል። አንዳንድ ነገሮች ሲመጡ መጥፎ ነው ብላችሁ ታስቧቸዋላችሁ፣ ግን ከጀርባቸው ብዙ መልካም ነገሮች ሊኖራቸው ይችላል እናንተ ማታውቋቸው የሚሉ ነገር አለ እና ያው የመጣው ጥሩ ነው አንልም፣ ተሰብስቦ መስገዱ መልካም ነው። ነገር ግን ቢሆንም እኛ ማናውቀው እሱም ያውቀዋል። ምናልባትም ወደ ራሳችን የምንመለስበት ልዩ አጋጣሚ ይሆናል ብዬ ገምታለሁ። በትክክል ያው መጥፎ ነገሮች ብዙ ጊዜ ለጥሩ ነገሮች ጅማሩ ናቸው። በጣም ነው የማመሰግነው አሊ አሚን፣ እዚህ ድረስ መጥተህ ስራዎችህንም ስላስተዋወቅከን፣ የቅዳሜ ምሽት እንግዳም ስለሆንክ ጥሩ ምሽት ይሁንልህ። መልካም ዒድ ሙባረክ።